ተናይ ስጥልኝ አዲስ ተከታታዮች እንዴት ሰነበታችሁ እንዴት አደራችሁ እንግዲህ ትናንትና ማታ ጀምሮ ከአምስት በኋላ ማለት ነው በኢትዮጵያ አቆጣጠር ማታ የፍንዳታና የተኩስ ድምፅ በጣም እየተሰማ ነበረ ባህር ዳር ላይ እንደዚሁም ጎንደር ላይ ማለት ነው ይህን አስመልክቶ የተለያየ ነገር እየተባለ ነበረ የአስቸኳይ ጊዜ አዋጅን በተመለከተ ከጠቅላይ ሚኒስተሩ ጽፈት ቤት መረጃ እየሰጠ የሚገኘው ጽፈት ቤት እንዳስታውቀው ከሆነ ትናንትና በባህር ዳርና በጎንደር የደረሰው የሮኬት ጥቃት እንደነበር እና በጎንደር ባለው አየር ማረፊያ እና እንደዚሁም ባህር ዳር ላይ በሚገኘው አየር ማረፊያ ላይ መጠነኛ ጉዳት መድረሱን አመልክቷል ማለት ነው ስለዚህ ባህር ዳር ላይ ያለው አይሮፕላን ማረፊያ እና እንደዚሁም ጎንደር ላይ ያለው በእነዚህ ሮኬት ጥቃቶች አደጋ ደርሷል መጠነኛም ቢሆን ማለት ነው ትናንትና አርብ ማታ ከምሽቱ አምስት ሰዓት አካባቢ በባህር ከፍተኛ የቶክስና የፍንዳታ ድምፅ መሰማቱን በስፍራው የሚገኘው የቢቢሲ ዘጋቢ የገለጸ ሲሆን የክልሉ መንግስት ስለ ክስተቱ መግለጫ እስከሚያወጣ ድረስ በከተማው ነዋሪ ዘንድ ግራ መጋባት ተፈጥሮ እንደነበረ ተገልጿል ማለት ነው የአማራ ክልል ኮሚኒኬሽን ቢሮ ምሽት አምስት ሰዓት ላይ በክልሉ መገናኛ ብዙሀን በኩል እንዳስታወቀው በባህር ዳር ከተማ በተለምዶ መኮድ በሚባሉ አካባቢ እና ጎንደር ከተማ አዘዞ አካባቢ ጎንደር ከተማ መግቢያው ላይ ነው ያለችው አዘዞው የተከሰቱ ፍንዳታዎች መኖራቸውን አስታውቆ ነበረ እንደ ክልሉ መንግስት መረጃ ከሆነ ፍንዳታው በጸጥታ ኃይሉ በፍጥነት በቁጥጥር ስር ውሏል ብሏል ትናንት እኩለ ለሊት ላይ የአማራ ክልል መንግስት ባስተላለፈው መልእክት ፍንዳታው ከትግራይ ክልል መንግስት ጋር ይገናኝ አይገናኝ እየተጣራ ነው ያለ ቢሆንም የአስቸኳይ ጊዜ አዋጅ ቢሮ ግን ጉዳዩ በቀጥታ ከክልሉ መንግስት ጋር እንደሚገናኝ መግለጫው ላይ አስታውቋል ከጠቅላይ ሚኒስትር ቢሮ ደግሞ የተሰጠው መግለጫ ማለትም የአስቸኳይ ጊዜ አዋጅ መረጃ ማጣሪያ ከጠቅላይ ሚኒስትር ቢሮ የሚወጣው መረጃ ማለት ነው የሚከተሉትን በፌስቡክ ገጹ አስቀምጧል ትናንት ምሽት ወደ ባህር እና ጎንደር ሮኬት ተተኩሷል በዚህም በአውሮፕላን ማረፊያ አካባቢ መጠነኛ ጉዳት ደርሷል ስግብግቡ ጅንታ በእጁ ያሉትን የመጨረሻዎቹ መሳሪያዎች ጠጋግኖ ሞክሯል ይህም ከመሞቱ በፊት የመጨረሻውን አቅሙን እየሞከረ መሆኑን ያመለክታል ዝርዝሩን መርማሪ ቡድን ተመድቦ እያጣራ ሲሆን በቀጣይ የሚገለጽ መሆኑ የአስቸኳይ ጊዜ አዋጅ መረጃ ማጣሪያ አስታውቋል ይላል የፈራውትና ብዙዎቻችን የፍራ ነው ነው እየሆነ የሚገኙ ምን ለማለት ፈልጌ ነው ያው እንደምታውቁት በአማርኛ እንዳባባል አባባል አለ ያንተ ቤት ሲቃጠል ያው ጎሬ ቤትህ ቃጠሎውን ለማጥፋት መተባበር አለበት ያለበለዚያ በጣም ወደ አንተ አለመዛመቱን ወደ አንተ አለመምጣቱን ማረጋገጥ አይቻልም ትግራይ ላይ ሳት ተነስቷል ይሄ ነገር እንግዲህ ፍራቻችን ቀስ በቀስ ወደ ሌላ ክልሎች እንዳይዛመት ነው ይሄ የመጀመሪያው ሙከራ ነው የሚሆነው ሮኬትን የሚያክል ነገር ነው እንግዲህ የተተኮሰው እንደሰማሁት ከሆነ እርግጠኛም ባልሆንም ለጊዜው ወደ ባህር ዳርና ጎንደር የሚደረጉ በረራዎች እንደ ቆሙ ሰምቻለሁ ምን ያህል እርግጠኛ እንደሆኑ ባላቅም እንግዲህ ያው እንደ አይነት ሮኬቶች ራዳር አልፎ የሚመጡ ከሆነ ለበረራ ማስቸጋሪ ስለሚሆን ይመስለኛል ለማንኛውም ሮኬቱ ከየት ተተኮሰ ማለቴ ምን ያለ ርቀት አለው ከምን ቦታ ነው የተተኮሰው ወይስ እዛው ከባህር ዳር አካባቢ ተሰርቆ የተተኮሰ ነው ማን ተኮሰው የሚለውን ነገር እንግዲህ ተጨማሪ ማብራሪያ ይሰጡናል ብዬ ተስፋ አድርጋለሁ በተለይ በተለይ ከአማራ ክልል ውጭ ከተተኮሰ ባህር ዳር እና ጎንደር ላይ ማረፍ ከቻለ በጣም አስቸጋሪ ነው ለምን ወደ ሌላም ክልሎች ለምሳሌ ወደ አፋርም የመተኮስ ቻንስ ይኖረዋል ማለት ነው ስለ ሁኔታው እየተከታተል እናቀርብላችኋለን መልካም ቀን ይሁንላችሁ አዲስ አውቶች ነን ሼር ሰብስክራይብ ላይ አድርጉን ደግም ያስገማገኛቸው ድረስ ጤና ይስጥልኝ